የተመረጡ ያገርቱ የጦር መኮንኖች ፍታቸውን ወደ አማራ ላይ ይሄላ ዙረዋል። ያማራ ላይ ይሄል የፊቱ መንፈስ ይጋረፋል። የጃዱ ደም ስር ልብ ሙሉነቱን ያሳብቃል። የከንዶን ሰዓትነት የፈጃቸው ያውቁታል። የቂም ረመጥ ያቃጠለው አንጀቱን በብሬኑ ሸንሸላስሮ ወታደራዊ ስነ ስርዓቱን ታጥቆ ትዕዛዝ በመጠባበቅ ላይ ነው። አራት የልዩ ኃይል ብርጌዶች ተመርጠዋል። ወይግራ ካሱን ሰባብረው ድራማምሰው ታሪክ ሊሰሩ ወያማራው የሰማዕትነታቸውን ሊቀበሉና ገድላቸውን በወርቅ ቀለም ሊያጽፉ። ያማራ ልዩ ኃይል በርካታ ቁጥሮች ባሉት የብርጌድ አከፋፈል የተከፋፈለ ነው። ከመካከላቸው በላይ ብርጌድ፣ መኔሊክ ብርጌድ፣ አባይ ብርጌድና ቴዎድሮስ ብርጌድ ለዚህ ታሪካዊ ድል ተመርጠዋል። የልዩ ኃይሉ ከፍተኛ አዛዦች በወታደራዊ ሰዓት አቆጣጠር ለዚሁ ግዳጅ 12 ሰዓታትን ብቻ ሰጠውታል። በዚህ 12 ሰዓታት ውስጥ ሰንሰለታማው ምሽግ አካሱ ካልተሰበረ መንግስት ወይ ጥሎ ሊፈረጥጥ ለያም ፖለቲካዊ ታክቲክ በመጠቀም ጦርነቱን ህዝባዊ በማድረግ ከውርደት መዳን ነበር የተያዘው ቅድ። በወታደራዊ ሰዓት አቆጣጥሩ መሰረት ውጊያ የሚጀመርበት ሰዓት ደረሰ። በዘውትር የሰዓት አቆጣጠር ምሽት 12 ሰዓት ገደማ ፀሐይ ሙሉ ለሙሉ ጠልቃለች። ደብዘዝ ያለ ብርሃኗ ብቻ ቀርቶ ነበር። አራቱ ክፍለ ጦር አንድ ሴል ወይም ማካል ተሰጥቷል። ያ ማካል የውጊያውን ማስጀመሪያ አረጀዲ 5ን ተኮሰው።